ዶክተር አሽብርና ሌሎችም ከመለው የአሌክስ አብርሃም ቆየት ያለ የወጎች ስብስብ መጽሐፍ ውስጥ ከሳራ በታች የሚለውን እነሆ ተደምያን። የፍቅርተ ጅንስ ሱሪ ታጥቦ ከተሰጣበት የልብስ ማስጫ ገመር ላይ ጠፋ። የትኛው ሱሪ የሚል ይኖራል። ፍቅርተ የነበራት አንድ ሱሪ ነበር። የጠፋውም ይሄው አንድ ለናት የሆነ ሱሪ ነው። የመንደሩ ሱሶኛ ጎረምሶች ለለት ሱሳቸው ማስተገሻ ወስደው ሽጦትዩ አለያም ሞገደኛ ነፋስ ያግለበለበ ወስዶ አንዱ ቅርቅራ ሸጉጦት እግዚአብሔር ይወቅ። ግራም ነፈሰ ቀኝ ከተገዛ ገና 6 ወር ብቻ የሆነው ግርጌው ቀበኛ ከብታኝኮ እንደተወው ጨርቅ የተተፈተፈው የፍቅርተ ጥቁር ጅንስ ሱሪ ታጥቦ ከተሰጣበት ገመር ላይ ጠፋ። ትልቅ የሀገር ቅርስ የጠፋ ያህል ነበር አንጀቴ ቁርጥ ያለው። ደምና አጥንት የተከፈለለት የሀገር ድንበር የተቆረሰ ያህል ነበር ውስጤ በቁጭት የተንገበገበው። በእርግጥ ይህ ሱሪ በመታጠብ ብዛት የልጅነት ጥቁር ቀለሙ ተገፎ ግራጫ መሆን ጀምሮ ነበር። አረ እንደውም እንደ ሰው ጸጉር በስተርጅና ነጫጭ ጭረት ጣልጣል ያደረገበት ሱሪ ነበር። ቢሆንም እርጅናው ከሱሪው ሕያው ዋጋ ላይ ሽራፊ ሳንቲም ሊቀነስ አይቻለው። እርጅና የማያደበዝዘው እውነት፣ የዘመን ብዛት የማያጠፋው ሀቅ አለና የዛ እውነት ማህደር ነው እየተወሰደው። የፍቅርተ ሱሪ ጠፋ ማለት የመንደራችን ባንዲራ ጠፋ እንደማለት ነው። ይህ ሱሪ ተራ ሱሪ ብቻ አልነበረም። የማንነት መቋጠሪያ ጨርቅ፣ የተገፉ ዶዎችን ባማበሻ መሐረም፣ የፍቅር መከተቻ ከረጢት ነበር። ምን ያደርጋል? ታጥቦ ከተሰጣበት ገመር ላይ ጠፋ። አንዳንዱ የደለው መንደርተኛ የፍቅርተ ሱሪ መጥፋቱን ሲሰማ የሁሉ ላይ ታች ማለት ላንዳሮ ሱሪ ነው እያለ ወደየጉዳዩ ይጣደፋል። በሰው ቁስል እንጨት ስደድበት ቢባልም ቅሉ እንዴት ሰው በራሱ ቁስል እንጨት ይሰዳል? ስለ ፍቅርተ ሱሪ የማይመለከተው ማን ነው? እኔ በበኩሌ የፍቅርተ ሱሪ ከሚጠፋ የወለዱት ይጥፋ ባይ ነኝ። ስንለው ስንጮህ የኖር ነው ቃል ነበር የፍቅርተ ሱሪ። አብሮን የኖረ ቃል ጨርቅ ለብሶ የተከሰተው በፍቅርተ ሱሪ ነበር። ድንገት የቀኝ እጅን ስመለከተው ሁለት ጣቶችን ከቦታው ላይ ባጣቸው እንኳን የዚህን ያህል የምደነግጥ አይመስለኝም። እዚህ መዲናችን ውስጥ ያለው የአፍሪካ ህብረት ህንፃ ድንገት ከስሩ ተነቅሎ የደረሰበት ጠፋ ቢባል የፍቅርተን ሱሪ ያህል አያስደነግጠኝም። አረ ፍቅርተ ራሷ ብትጠፋ የሱሪውን ያህል አታስደነግጠኝም። ስለዚህ ሱሪ የተዳፈነ ተስፋ፣ የተኮላሸ ፍቅር አለና ሱሪው ሱሪ ብቻ አልነበረም። ሱሪ የጠፋ ቀን ከሰዓት በኋላ ወደ 8 ሰዓት አካባቢ ከመማርበት ኮሌጅ ስመለስ እማማ አመል ወርቅ በራቸው ስር ሁል ጊዜ የሚቀመጡባት ጠፍጣፋ ድንጋይ ላይ ተቀምጦ አገኘኋቸው። አይናቸው ብዝዝ ብሎ በሐሳብ በመመሰጣቸው እስካነጋግራቸው ድረስ አጠገባቸው በድረሴን አላዩም ነበር። ለወትሮ እዚች ድንጋይ መቀመጫ ላይ የሚቀመጡት እጃቸው አጠር ሲል ለዕለት ቡና ብር ቢጤ ሲቸግራቸው ነበር። የድንጋይ ወንበሯ የመተከዣ መድረካቸው ናት። ማዘር ምን ነው ሰላም አይደሉም እንዴ? አልኳቸው። ቀጥ ብለው እንባ በቋጠሩ አይኖቻቸው ተመለከቱኝና ሳግ በተናነቀው አሳዛኝ ድምፅ የፍቅርዬን ሱሪ ወሰዱባት አብርሽ አሉኝ። ሊያናግሩኝ ቀና ሲሉ እያለቀሱ እንደቆዩ ፊታቸው ላይ ዳናውም የተወንባቸው ይናገራል። እና ማናቸው ወሰዱት? አልኳቸው የሰማሁትን ባለማመን፣ ቅስም ከሚሰብር ዜና በኋላ የተከሰተ የጅል የሚመስል ጥያቄ። ምን አውቄ ብላ አብርሽ ከዚህ ከተሰጣበት ገብር ላይ አንስተው ወሰዱት አሉና እንባቸውን ዘረገፉት። ድህነት እንደ ሸንኮራ መጦ ካደረቀው ሰውነት ይሄን ያህል እንባ ይወጣል ብዬ አላሰብኩም ነበር። ሕይወት ምንጊዜም አዲስ እንባ አላት። ከእንባቸው የበለጠ ፊታቸው ላይ ያረበበው ሐዘንና ምሬት ያሳዝን ነበር። አንጋጥጬ የልብስ ማስጫ ገመዱን ተመለከትኩ። ወዲህ የኤሌክትሪክ ምሰሶ ላይ፣ ወዲያ ደግሞ የአንዲት ጎረቤት የቤት ጣራ ማገር ላይ የተወጠረው ገመድ የተወረረ ከተማ መስሏል። ባንዲራውን እንዳወረዱበት የሰንደቅ ምሰሶ ትከሻው ቀሏል። ባዶ ለፍቅርተ፣ ለእኔ፣ ለማማ አመለ፣ ለመንደሩና ለአገሩ ባዶነትን ትቶልን የሄደው ማን ነው? ይህ ገመድ ባዶን ውሎ አያውቅም ነበር። ቢጠፋ የጉግሳ አውራ ጣቱ የተሸነቆረ ካልሲ ወይም አሁን የጠፋው የፍቅርተ ሱሪ ተሰጥቶበት ነበር የሚውለው። የፍቅርተ ሱሪና የጉግሳ ካልሲ ሁሌም ገመዱ ላይ ጎን ለጎን ተሰጥቶ ስለማያቸው የልብ ወዳጆች ይመስሉኝ ነበር። የፍቅርተ ሱሪ ከፍ ያሉት
ንቀውት ዝቅ ብሎ የካልሲ ጓደኛ ሆነ። ካልሲውም ቢጤዎቹ ንቀውት ቀን ከገፋው ሱሪ ጋር ይዋል አይነት። አንጋጥጬ ስመለከት ከገመዱ በላይ ጥርት ያለው ሰማይ ተዘርግቷል። የፍቅርተን ሱሪ ወሰዱት ሌቦች ሎትሮ ሰማዩ ላይ የማይጠፋው እንደመና ይወሰዱት ይመስል ነበር። ሰማዩ ባዶ፣ የልብስ ማስጫ ገመዱ ባዶ። አይ አይ ሰማዩ እንኳን ባዶ አልነበረም። ነክቶ የረፈደባት የምትመስል ግማሽ ጨረቃ ትታያለች። የሱሪ ሌባው ግማሽዋን ጨረቃ ሸርፎ ወሰዳት ይመስል። ቆይ ግን ሱሪን ወሰዱ ሌባ ከሆነ ሌባው ምን ነካው? እንዴት የፍቅርተን ሱሪ ይወስዳል? እሺ ነፋስም ከሆነ ነፋሱ ምን ነካው? አቧራ ያስነሳ፣ የቤት ጣሪያ ይገንጥል። ቢፈልግ ያንን ከሰፈራችን ወደታች ያለውን የአድባር ዛፍ ከስሩ ገርስሶ ይጣሉ። ግን እንዴት የፍቅርተን አንድ ለእናቱ የሆነ ሱሪ ይወስዳል? ምን ቁርጥ አድርጎት የመንደራችን ባንዲራ ይደፍራል? በሌባው ተቆጣው፣ በነፋሱ ተቆጣው፣ በፈጣሪም ተቆጣው። መምሬ ልሳኑ ታዲያ የማማመለ ንስሐ አባት ናቸው። የሱሪው መጥፋት ሲሰሙ እማማመልን ለማጽናናት ብለው ይሁን አሊያም አምነውበት እንጃ ብቻ ጥቅስ አጣቀሱ። ላለው ይጨመርለታል፣ ከሌለው ግን ያለው ይወሰድበታል። ወለተ ኪዳን አይዞሽ። በዚህ ማጽናኛቸው በጣም ተበሳጨው። እንደውም በፈጣሪ ላይ የተሰማኝ ቅሬታ ተባባሰ። ፈጣሪ የሌባው እጅ ወደ ፍቅርተ ሱሪ ሲዘረጋ እንደ ደረቅ እንጨት ድርቅ አድርጎ ማስቀረት ይችል ነበር። ነፋስና ማዕበልን የሚገስጽ ፈጣሪ እንዴት ዝም አለ? እሳት ከሰማይ የሚያወርድ አምላክ ከዚህ በላይ በደል፣ ከዚህ በላይ ግፍ ምን አለና ታገሰ? የፍቅርተን ሱሪ ወሰደው ነፋስ ከሆነ መገሰጽ ይችል ነበር። ስለምን ዝም አለ? እንኳን አጋጣሚን አገኘው እንጂ ፈጣሪ ጋርማ በፍቅርተ ጉዳይ ብዙ ጥያቄ አለኝ። ብዙ ሲጀምር ፍቅርተን ስለምን እንዲህ አድርጎ ፈጠራት እኮ? ለምን ለሱስ ቢሆን ለስሙ ጥሩ ነው። የእናቱ ወድ ዥንጉርጉር ነው ይሉት ቢል ስጋ ለብሶ የተገለጠው እማማ መለ ቤት ነበር። እማማ መለ በመልኪውን በባህሪ የማይገናኙ ከጾታቸው በቀር አንድ የሚያደርጋቸው አንድ ነገር እንኳን ፈልጎ ማግኘት የሚከብድ ሁለት ሴት ልጆች ያሏቸው እድሜያቸው የገፋ ደግ ሴት ነበሩ። ከሁለት ክፍል ቤታቸው አንዷን ተከራይቼ ለአራት ዓመታት ቤታቸው ውስጥ ኖሬያለሁ። ለስሙ ሁለት ክፍል ተባለ እንጂ አብረን በደባልነት እንደኖር ነበር የሚቆጠረው። እማማ መለ ከሁለቱ ልጆቻቸው ጋር የሚኖሩበት ክፍል ረግጬ የኔ ክፍል ወደ ሆነችው ጓዳ አልፋለሁ። አንዳንዴ ታዲያ ወደ እኔ ክፍል ለማለፍ የተደረደሩትን እቃዎች መዝለል ይኖርብኛል። በተለይ ቡና ከቀራረበ ረከቦቱን መራመድ ግድ ነበር። የኔ ክፍል ከእማማ መለ ክፍል የሚለየው በአንድ ስስ መጋረጃ ነበር። እኔ ቤት ሆኖ የእማማ መለ ቤት አጠቃላይ እንቅስቃሴ መመልከት ይቻላል። ድንበራችን ስስ መጋረጃ ነበርና። ፍቅርተ የማማ መለ ሁለተኛ ልጅ ናት። ፍቅርን ጨምሮ ሁሉን ነገር የነሳት የአርባ ቀን እድሏ በየቀኑም አርባ የሰቆቃ ጅራፍ የሚያሳርፍባት መልከጥፉ ወጣት ናት። ልቅም ያለች መልከጥፉ ነበረች። ቆንጅና እንደ ተመልካቹ ነው ቢባልም ፍቅርተን ቆንጆ የሚል ሰው አጋጥሞኝ አያውቅም፣ ራሷን ፍቅርተን ጨምሮ። ፍቅርተን ድንገት የተመለከታት ሰው ድንገት የተከሰተ ሰይጣን ፊት የቆመ ሊመስሉ ይችላል። መጀመሪያ ግማሽ ፊቷን የሞላ የሚመስለው ትልልቅና የተፈረከረከ ከንፈሯ ድራማ ለመስራት የተጠለቀ ጭንብል እንጂ በእርግጥም የአንዲት የ18 ዓመት ወጣት ከንፈር አይመስልም። ከላይኛው ከንፈሯ የተረፈው ቦታ ላይ ለምልክት የተቀመጠው አፍንጫ ወደ ላይ ቀና ብሎ ሰፋፊ ሽንቁሮቹ ፊት ለፊት የቆመ ተመልካች ላይ የተደገኑ መንታ የከባድ መሳሪያ ፈሙዞች ይመስላሉ። የመርፌ ቀዳዳ የሚያካክሉ አይኖቿ ሁሌም ጉሽርጥ መስለውን እንደቀሉ ናቸው። የፀጉሯ ነገር አይነሳ፣ የፍቅርተ ፀጉር ቀለም የለውም። የማለዳ ጠል የሰፈረበት የሜዳ ላይ ችፍርግ ስታበጥረው አሰቃቂ ፉጨት የመሰለ ድምፅ ይወጣዋል። ይህ ሁሉ ተፈጥሯዊ በደል የተሸከመችው ፍቅርተ በዚህ በቃሽ ቢላት ጥሩ ነበር። ከቁመቷም ክፉኛ በድሏታል። በጥረቷ ላይ ሲበዛ ትልልቅ ጡቶችና አጠቃላይ የሰውነቷ ውፍረት ተዳምሮ በሰቆቃ እንድትኖር ፈርዶባታል። በእርግጥ ሰዎች እግዚአብሔር የሰጣትን በጸጋ መቀበልና መኖር ነው ለምን ትሳቀቃለች የሚል ጉንጭ አልፋ ንግግር ሲናገሩ ይደመጣሉ። ግን እንደ ባለቤቷ ሰቆቃው ሊገባቸው አይችልም። ምክርና ቡጢ ለሰጩ ቀላል ነው እንዲሉ የልብሳቸው መዛነፍ፣ የከንፈር ቀለማቸው አለመስተካከል የሚያስጨንቃቸው ቆነጃጅት እግዚአብሔር የሰጠውን ይሏታል። ይሄን ሁሉ ነገር የተሸከመችው ፍቅርተን
እንግዲህ የእናት ሆድ ሲጎረጎር ፋና ተወለደች። ያየሽ ወደድሽ የሚል ምርቃት አብሯት ተወለደ። ከባህሪ ከቆንጅናው አትረፍርፎ ይሰጣት ውብ የ19 ዓመት ወጣት ነበረች። መልአክ ፋናን አይኗን ትክ ብዬ ማየት አልችልም። እረዳለሁ፣ እፈራታለሁ። ቆንጅናዋ ከተለመደው የሴት ልጅ ቆንጅና ያልፋል። በድሜ ከኔ ብታንስም ሁሉ ጊዜ አጠገቧ ስቆም ትገስፍብኛለች። ፋና ለኔ ቆንጆ ብቻ አልነበረችም፣ የቁንጅና ማነጻጸሪያ ሚዛኔም እንጂ። ልክ የሌለው ቁንጅና ቃል የማይገልጸው መስህብ ነበራት። የፊቷ ቆዳ ነፋስ እንደቆለለው የምድረ በዳ አሸዋ ለስላሳ ነበር። እንዲሁ ባይን ሲመለከቷት በእጅ የዳሰሷት ያህል ልስላሴዋ ይሰማል። አይኖቿ ልብን የሚያስጨንቁ ነገሮች ናቸው። ፋና በልብ ውስጥ ለዘላለሙ የሚታተም ግን ቃል አውጥቶ የማይናገሩት አይነት ቁንጅና የነበራት ልጅ ነበረች። ያው ፈተና አዲስ አበባ ዩኒቨርሲቲ ንግድ ሥራ ኮሌጅ ኮሜርስ ተማሪ ነበርኩ። ለአንድ የክፍለ ሀገር ልጅ ይቅርና አዲስ አበባ ተወልዶ ላደጉ ልጆችም ቢሆን የንግድ ሥራ ኮሌጅ መማር ከባድ ነበር። የመጀመሪያው ችግር ኮሌጁ ለተመደቡ ተማሪዎች የመኝታም ይሁን የምግብ አገልግሎት ስለማይሰጥ በየወሩ ለተማሪዎች እዚህ ግባ የማይባል የኪስ ገንዘብ እየከፈለ ከግቢ ውጪ እየኖሩ ትምህርታቸው እንዲከታተሉ ያደርጋል። ተማሪው በአካባቢው ቤት አፈላልጎ በመከራየት ትምህርቱን ይቀጥላል። ገና ከጅምሩ እዚህ ኮሌጅ መመደቤን ስሰማ አልቀስ አልቀስ እያለኝ ነበር። ከክፍለ ሀገር ወደ አዲስ አበባ የመጣሁት የኮሌጁን ተማሪዎች የማሰቃየት ጀብዱ በሩቁ ሰምቻለሁ። በዛ ላይ ለአዲስ አበባ አዲስ ስለነበርኩና የማውቀሱ ስላልነበረኝ እንኳን እየዞርኩ ቤት መፈለግ ቀርቶ አምስት እርምጃ ብራብድ ተመልሼ አልጋ ያዝኩበትን ሆቴል የማገኝ አይመስለኝም ነበር። በዚህ ግራ በተጋባውበት ወቅት ነበር ባረፍኩበት ሆቴል አልጋ አንጣፊ በኩል የማማ መለም ቤት ለመከራየት የበቃሁት። እንደው መንደሩም ቤቱም የሚሆን አይመስለኝም እንጂ የሚሆን ከሆነ አንዲት ጎረቤታችን አንዲት ክፍል ቤት አለቻቸው አለችኝ የሆቴሉ አልጋ አንጣፊ። ቤቱን ልናይ ጎተራ አሁን ቀለበት መንገዱ የተሰራበት ወደ ቀኝ ትተን ወሎ ሰፈር የሚባለው አካባቢ ሄደን በመንገዱ ግራና ቀኝ የተሰደዱት ትላልቅና ውብ ህንፃዎች ጀርባ ውስጥ ለውስጥ ሂደን እዚህ አካባቢ ይኖራል ተብሎ የማይታሰብ ጭርንቁስ መንደር ውስጥ ገባን። እርስ በርስ ተደጋግፎ የቆሙ ቤቶች ግድግዳ ላይ ተለጥፈው የተሰሩ የውሻ ቤቶች እንጂ የሰው ቤት አይመስሉም። ጨረቃ ቤት እንደሚባሉ በኋላ ሰማሁ። አፈራፈር የመሰሉ ህጻናት መንደር ውስጥ ውር ውር ይላሉ። ትንሽ ተጉዘን ካገኘናቸው መደዳ ቤቶች ያሉበት ቦታ ስንደርስ በአንዱ በር ላይ ቆመን ፍቅርተና እናቷ እማማ መለ ነበር ያናገሩኝ። እውነቱን ለመናገር ፍቅርተን ሳያት ላማት ትብቃቶኝ ነበር። በስመ አብ! ድንገት ፍቅርተን የተመለከተ ሰው ሊሰማው የሚችለው ነገር ቢኖር ይሄ ነው። ለምን እንደሆነ ባላውቅም አዲስ አበባ ውስጥ የዚህ አይነት ቤትም የዚች አይነት ልጅም ይኖራሉ ብዬ አስቤም አልሜውም አላውቅም። እንደውም ያመጣኝ አውቶቡስ በትክክል አዲስ አበባ እንደጣለኝ ተጠራጠርኩ። የኔ ቤተሰቦች መካከለኛ ኑሮ የሚኖሩ የክፍለ ሀገር ሰዎች ናቸው። ያደኩበት ቤትና ግቢ ግን በስፋትም በንጽህናም ከዚህ ቤት ጋር ሲወዳደር አይወዳደርም። ሲጀምር ወይ አዲስ አበባ ለጊዜው እዚህ ቤት አረፍ ብዬ አገሩና ሰው ልልመደውና የተሻለ ቤት ፈልጋለሁ ብዬ የአዲስ አበባ የቤት ችግር መፈናፈኛ ያሳጣኝ እኔ ጓዷን በ300 ብር ለመከራየት ተስማማሁ። ከሰዓት በኋላ አንዲት የስፖንጅ ፍራሽ ገዝቼ ካረፍኩበት ሆቴል ሻንጣዬን በመያዝ ወደ ተከራዩት ቤት መቼም ስመለስ ያጋጠመኝ ነገር በአንድ ራስ ሁለት አስወራኝ። ያመጣኝ አውቶቢስ አዲስ አበባ ነው ወይስ ገነት ያወረደኝ? ፋና በር ላይ ቆማ ነበር። ፋና የኔ የማለዳ ጀንበር፣ ፋና የኔ ደግ ፊት፣ ሩሩ ፊት፣ የተከሰተች መልአክ። ሻንጣዬን ልትቀበለኝ እጇን ዘረጋች። ለስላሳ ጣቶቿ የእጅ መዳፍ ነኩኝ። የከተማው የኤሌክትሪክ ኃይል ሁሉ በፋና እጅ በኩል አድርጎ ልቤን ቅልጥ ሲያደርገው ነዘረኝ። አዲስ አበባ በጨለማ ተውጣ በጥቁር አዲስ አበባ ላይ ፋና የምትባል ፀሐይ ፍንተው ብላ ወጣች። እነውቻትና አዲስ አበባ የልዩነት አገር፣ ሁሉን ቻይ አዲስ አበባ፣ የሁሉ መኖሪያ አዲስ አበባ። ከትልልቆቹ ህንፃዎች ኋላ ሲኦልና ገነት በፍቅር በመተሳሰብና
በአንድነት ተቃቅፎ የሚኖሩባት አዲስ አበባ። የአዲስ አበባ ልጅ ሆንኩ መሰለኝ። አዲስ አበባ ተወልጄ ያደኩ መሰለኝ። ፋና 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 ያለችበት ቤት ውስጥ ልኖር ነው። አዲስ አበባ ዩኒቨርሲቲ ንግድ ስራ ኮሌጅ እግዚአብሔር ይስጠው አካውንቲንግ ላስተምር ነው ብሎ ጠርቶ ከቁጥሮች ክምር ውስጥ ወነተን ማውጣት ላስተምር ብሎ ጠርቶ ድህነት ከቀበረው መንደር ውስጥ የወርቅ ፍልቃቂ መሰለሽ ልጅ እንዳወጣ የተላኩ መልአክ አደረገኝ። እኔኮ ቆንጆ ሴት ሲያዩ የሚደነግጡ የፊልም አክተሮች ብቻ ይመስሉኝ ነበር። ፈዘስኩ። ፋይናንስ መለከት ግን እውነት ፈዘስኩ። ከዚህች ቤት እንኳን ራሴ ልወጣ ውጣ ቢሉኝም እግሬ እንደማላነሳ ይገባኝ ገና ፋናን እንዳይዋት ነበር። ለልማት መንደሩ ሊፈርስ ነው መረሻን ፈልግ ቢሉኝም አብራቹ አፍርሱኝ ከመለት ወደዋላ እንደማል ይገባኝ የፋና ጣቶች ሲነኩኝ ነው። ማን አለ ለርስቱ ማይሞት ፋና ኮርስትናት ከፀሐይ መውጫ እስከ ፀሐይ መግቢያ ከአጽናፍ እስከ አጽናፍ የተዘረጋች እግዚኦ ፋናን እዚህ መንደር ውስጥ ምን ገርጣላት? መቼም ከዚህ ቤት በሆነ መንገድ አውጥተው ቢጥሉኝ አረቀው እንደጣሉት ውሻ ጫካው ስለ እንደወረወሩት ድመት የፋናን ኮቴ ያነፈነፍ ተመልሼ እዚሁ መገኘት አይቀርም። ማንም ችኩል ቢለኝ ግድ አይሰጠኝም። ፋናን ገና ስመለከታት ልብ ውስጥ የማይናወጥ የፍቅር ሐውልት ቆሟል። ማንም ብትሆን ግድ አይሰጠኝም። ቤት ውስጥ ምንሽር የታጠቀ ጓንዴ ትራሱ ስር ያስተኛ ባሏ ቢቀመጥ ሰባት ልጆቿ እማ እማ እያሉ ሚንጫጩ ሴት ብትሆን ግድ የለኝም። ፋናን አየዋት፣ ወደድኳት። በቃ የሁሉ ነገር የሆነው አንድ ደቂቃ ባልሞላ ጊዜ ውስጥ ነው። እናም ይህን ሁሉ ሴከንድ ዘላለም የሚያህል ደቂቃ ፋናን አይቼ ባፈቅራት ቸኩልክ የሚለኝ ማን ነው? ቤተሰቦቼ በየወሩ የሚልኩልኝ ብር ከዚህ የተሻለ ቤት እንድከራ የሚያስችለኝ ቢሆንም ፋና የምትባል የእግር ብረት ተጠናውታኝ ቤት በኩል ቤቱ ለአንድ የዩኒቨርሲቲ ተማሪ ምንም የሚመች አልነበረም። ከኔ ክፍል ኋላ የታወቀ ጠላ ቤት ነበር። ጫጫታ፣ ሁካታው፣ ዘፈኑ፣ ጸብ ሁሉ ይረብሸኛል። በሳምንት 3 ቀን የጠላ ቤቱ ጩኸት ደግሞ ጋብ ሲል ኳስ የሚጫወቱ ልጆች ይተካሉ። ግድግዳዬን በኳስ ሲነርቁት የቤቴ ምርጊት አፈሩ በለጠፍኩት የግድግዳ መሸፈኛ ወረቀት ስር እየተንኮሻኮሸ ሲፈርስ ይሰማኛል። ይህን ሁሉ ስችለው ደግሞ የጠላ ቤቱ አሻሮ ሲታመስ፣ የጠላ ቂጣው ሲጋገር፣ አሻሮ አሻሮ የሚሸት እንኩሮ እንኩሮ የሚተነፍግ ጭስ ጠባብ ክፍሌን ይሞላል። ይህ ሁሉ ችግር ግን ቤቱን እንድጠላው አላደረገኝም። ፋናን ስመለከት ጫጫታው የፍቅር ሙዚቃ፣ ጭሱ ፍቅርን የሚያጥን የገነት ከርቤ እስኪመስለኝ ይስማማኛል። እዚህ ቤት ውስጥ ለስድስት ወራት ስኖር ከፍቅርተ ጋር ተግባባን። ከማማ መልጋ የእናትና የልጅ ያል ተቀራረብን። ከፋና ጋር ግን ከሰላምታ ውጪ አንዲት ቃል ተለዋውጠን አናውቅም። ፋና እዛው ተቀምጣ አንድ ቤት እየኖርን ትናፍቀኛለች። አትናገር፣ አትጋገር፣ ዝም። ፋና ቤት ውስጥ አለሽ ማለት ማንም ቤት ውስጥ የለም እንደማለት ነው። ዝምታ ይነግሳል። የፋናን ድምፅ አንዳንዴ ለአራት ለአምስት ቀናት አልሰማውም። እዛው እያለች አይገርም። እኔም በቤተሰቦቼ እሷ ይናገር አይጋገር ዝም ነው እየተባልኩ ሞካሽ ነበር። ጉዳቸውም ባዩ እዚህ ሞት የሚያስንቅ ዝምታ የሰፈረባ አጋግር ታምጋ በፍቅር ወድቄ አንድ ቃል ሲናፍቀኝ የፋና ዝምተኝነት የጤና አልመስል ብሎኝ ነበር። እንጀራ እየበላች ወጥ ሲያልቅባት እንኳ ወጥ ጨምሩልኝ አትልም። ደግነቱ እናቷ እማማ መለ አይናቸው ከፋና ላይ ስለማይነቀል ገና ወጡ ሲያልቅባት በላይ ብለው ይጨምሩላታል። ፋና በቀን ውስጥ የምትናገራቸው ቃላት ቢደመሩ እህቷ ፍቅርተ በግማሽ ደቂቃ ከምታዘንበው ንግግር የሚበልጡ አይመስለኝም። ፍቅርተ ሙሉ ቀን ስታወራ፣ ስትስቅ፣ ስትጫወት ነው የምትውለው። አንዳንዴ ፈገግታ የሚያጭርብኝ ነገር ፋናና ፍቅርተ ሲያወሩ መስማት ነበር። ፍቅርተ ብቻዋን የምታወራ ነው የምትመስለው።
فانا عندك على تملسم فكرت ان بتون يهتوان عمل يعوكت جي مسل ملسات تبكم سم بلا تورالج يفكرت ان وري مسما تايسالجم عندي فكرت ان ملكو على سايم بلكت دمسوان بتش هادم متاسو بالم عندن يو كونجو سيتي يتناقرج لمدولي جلال باتا ليس اقوى يفكرت او باتقن دمسوان بتشانو سمن ملاكي واتوا ليمي بالو بيل ونات كهونا فكرت ان سمي هوتو ملاك دمسوان بتشابونا من قد هادمتو فكرت بلو ساي سيمات هالكرم ماما ملورك برتو نات نبرو ولدتون سيت لجو تشاتشو نيسا دوغوت كالاباتنو زاف قراج انهبرو بالبي تاتشو عندكن زاف سي كورتو يزافو كرن شاف كتلات ايلي ترك مسمر جيتنا كاكونو باسكا كيوني تيو تاتشو اللفا يعني فانا يسوست فكرتا يولد تامت تسعانات نبرو النزي ولد لجوش لما سادق يالفنك كالو ترنجا يلم يالفو بتنا سكا كيهدنت منجر تمر لسو سياسو تيانجشك شاتشوال ታዲያ ከተቀራረብንና እኔም ከቤተሰቡ አባል እንደ አንድ ተቆጥሬ ገመናቸውን ተካፋይ ሲሆን ማታ ማታ ቡና ተፈልቶ ታሪካቸውን ያወሩልኝ ነበር። እማማ መለ ወሬ ይችላሉ። አሁን ባዘን አይናችንን በእንባ ሞልተውት ድንገት ጣል በሚያረጉት ቀልድ ለሐዘን የቋተረምባችን በሳቅ ይፈሳል። የማታ ቡና ብሬያቸው መጠጣት የጀመሩበት ቀን ትዝ ይለኛል። በፊት ቡና ሲያፈሉ ፍቅርተ መጋረጃን ገለጥ አርጋ አንድ ስኒ ታቀብለኝና ጠጣለሁ። እጣኑም ቢሆን እየተጠመለመለ መጋረጃን አልፎ ክፍሌ ደርሳል። አብይ ይሉኛል እማማ መለ ሲጠሩኝ እንዴ ነው? አቤት ማዘር። ሁለተኛ ተጠጣለህ? አይ ይብቃኝ ማዘር አላለሁ። እየፈራው እንጂ በጠጣ ደስ ይለኝ ነበር። አንድ ቀን ታዲያ ቡናው ተፈልቶ እጣኑ ቤቱን ሞልቶት እኔም ነቃ ብዬ ፍቅርተ መጋረጃን ገለጥ አርጋ ቡናዬን እስክታቀብለኝ ስጠብቅ እማማ መለ ጠሩኝ። አብየ አቤት ማዘር። እንደው ከሰው ማል ተፈጠርክ? ምን አለ ወዲ ወጣ ብለ ብትጫወት ጀበናውንም ያያየውና በጠጣ እኔም እናት ነኝ እና ፍቅር የምህቶች ናቸው አሉኝ። ይሄ የመላእክት ጥሪ ነው። ልብሴን ቀየርኩ። ምርጥ መላእክት ልብስ ለብስኩት። ከዚህ ጊዜ የመጋረጃ ድንበር ለማለፍ እኮ ነው። ሽክ ነው አባቴ። እና መጋረጃ የኔ ገለጥ አድርጌ ይብቃልኩ። ሁሉም ባከሮ ተቀበሉ። የተዘጋጀችልኝ ኩርሲ ላይ ተቀመጥኩ። ይሁት እንግዲህ ግዜር ጫዋታውን ሲያሳምሩ ፋና ፊት ለፊት እኔ ተቀመጠችው። ከዚህ በፊት ፊት ለፊት የተቀምጦ የሚያውቅ ውብ ነገር ምን ነበር? ምንም። በኔና በፋና ማል የሰኒ ረከቦት ሰኒዎቹ 6 ጨረቃ መስለው ከረከቦቱ ጎን ማጨሻው እንደ ደመና በቀስታ ሽቅ ወደ ጠቆሮ ጣራ ከሚሳብ የጣንጭሱ ጋር ከስሱ የጣን መጋረጃ ባሻገር ፋና አንገቷን ደፍታ መሬት መሬት እየተመለከተች ተቀምጣለች። አዲሱ ሰውኒ ስለተቀላቀልኩ ጨንቋታል መሰል። አቤት እንዲፊቷ ተቀምጦ በጣኑ ጭሱ ሲመለከቷት ምን ነው ባልነቀው በሚባልበት እንቅልፍ ውስጥ የተከተተች ጣፋጭ ህልም ነው የምትመስለው። ፋና የኔው ደህነትና ፍርድም ያስጋጠውበት በዚህ ጭርንቁስ ቤት ውስጥ ፊት ለፊቴ በእጣን ደመና ተከቦ ተቀምጧል። አንም ከግር ጥፍር እስከራ ጸጉር በሚነዝር በሚያስረቀረቅ ደስታ ውስጥ ያውና ዘላለማዊ ሰላ ደርጋት እያጠናት ነው። ነፍሱ በፍቅር ፍላጻ እንደተወጋች አፍቃሪ በመድር ላይ ምርጥ ሳል የለም። አፍቃሪ እንደ ፎቶዋንሺ ያፈቀረውን ስጋ ብቻ አይደለም የሚያሳምረው፣ የተፈቃሪውን ነፍስ ይመለከታል፣ ነገን ይመለከታል። በዝምታ ውስጥ ያለ ሰላምን የሚቃኝ አይኖችን ይታደላል። ከተከዘ ፊት ፈገግታን ያወጣል። እውነተነ በአይነ ህሊና ይቃኛል። አፍቃሪ ሳሊ ነው። ከዛን ቀን ጀምሮ ፋና ጋር በጣንጭ ስማል መታየት የዘውትር ተግባራችን ነበር። የማማ መለጣፋ ጮግ፣ የፍቅርተ ማያባራሳቅና ጨዋታ፣ የፋና የማይገሰስ ዝምታና የዝምቷ ውበት፣ የውበቷ ግስፈት እንደ መንፈስ በቤት ውስጥ ያረብ ነበር። ያችን የድነት ጎጆ ሙሉ ያደረገ መልካም ቤተሰባዊ ፍቅራችን ለአራት አመታት አብሮ ኖሯል። ድህነት ክፉ ነው።
دهنت منو ما أكورم دهنت يستغلعينيال عندك أن تنش راسين سلامامين بغزي ودبي تملسكو ما نمال نبرم يتن ديدو نينجا ودك فليقة بچي فراشي لأي بدرتي تلفتشي تنيو بزو سالقوي فكرتك هوتش يتت عدفش قبواج ما نورينا لاوكاتش هنيم كالو تريزم بيي بمقارجو الشاقرين ملكتالو الله رلانداني من ناقريوني ميتاكتن جيزي فكرتا يهونا بوتا لتيد بطرفي على اندونش تاستاوو كالش كاروغيو الگاسر زيبو يتبلاش عند يلبس ماسكا مچا شانتا قوت توتاج يشانتا يبي تسوو بچن يلبس ماسكا مچا نبار كفتاچونا لبس ممرت كبارج تيينتو أسازي نبار عندون تانسانا بولت تجيوچو عراق كارغيزا إيا قلابتاش تملكتو عالج عالقولي تطلالج ليلون تانسالش تطلالج يماما ملا يكت كميسنا نتلا يفانا عنده لتترا كميسوش نام يفكر تبركاتا نجاج تسرتوش شانتوش تنبرو لبس بامولو عالك بكينو فكرتا لتيد لاسبتش ببوتا ميمتن عندم يربا لبس على جنيج برجي متنفسوش نا باند جوا وغوانيزا بليلا جوا تاقران ينكاكاش غراتا غابتا لبزو ديكوش بتقازي قومش كزام بكوتا لبسون كالغولي غفا ود شانتا ورا ورچونا شانتاون زكتا برغچا ود الغو سر غفاچو بزيچ قصبت غوادنيوچوا كوچ تاروات فكرتا تولو بينجين دي رفدكو انانتا يدو إلسي ليلا قطروالني رسچو نبر عالچاچو غوادنيوچوا يدو فكرتا الغاو چاف لاي تقمطا سق سق بلا مالقاس جمرچ ايچ وي ملكيني وي دنابي تسويلي سوغا مقلاقي انكون عنديت لبس ياطلسو عنديت لبس اغزابيرونس بتجيلي من هاللبس بس انت نغير كسو بتاش تادرغنيال عالچ بمريت القصاصي وطالات امبوان طرارغا عنديت تنش مستوت ود تسقلچبت انجيدچنا مستوتوان اوردا عندي كانفرانس سبسب عندي لقق يارغچ ملكوان ستملكت كويچنا مستوتون ود بوتو يملسچ اسقيام بلا بمريت تناغرچ ماتي تلمدو بوناچ لاي گن فكرته بسا ستفلقلقنا منم نغير يالتسمات ليج مسلا مسچ ساق يدستا ملكت نو ميل يواوچن تازبقواچو كزان كن جمرو يفكرتن لبسوچ ماستوال جمرو يفكرته يميبزو لبسوچوا نچاچ تيشرتوش نبرو انزي تيشرتوچ كتلايو درجيتوچ بنصا ميتادلو يتلايو مفكروچ درتاچونا جرباچو لاي بتلايو كلماتي تاتمو باچو سيونو بزوچو لاند بال ويم لو نقمت تاسب يتزگاجو ناچو عند كان تاديا فكرته لبس اطبا تيشرتوچو يتسطوبت قومي سملكت گرمي يفكرته تيشرتوچ تاطبو سيسطو ييتوپيا چگروش بمولو تاطبو يتسطو نبر ميمسلوت يناتوچنا يزانات موت يقوم يميل بقاي قلم دارتو لاي تصافبت تيشرت ከኤችአይቪ ራሳችንና ቤተሰባችን ጠብቅ የሚል በሰማያዊ ፖሊዮ ከኢትዮጵያ እናጠፋለን የሚል በጥቁር መስኮት በመክፈት የቲቪ በሽታ እንከላከል በቀኝ ችግኝ በመትከል አከባቢያችን ውብና ጽዱ እናደርጋለን በአረንጓዴ ከነጫጮቹ ቲሸርቶች ለየት ያሉት ደማቅ ቀይና ቢጫ ቲሸርቶች ደግሞ የታላቁ ሩጫ በኢትዮጵያ አርማ የታተመባቸው ነበሩ ፍቅርተ በትበሳጭው ነታላት የዘመኑ አውጣቶች አዲስ አበባ ቆነጃጅት በእነዚህ ቲሸርቶች መወዳደር ዘበት ነው ያንዳንዱ ጣት ሴት ውስጥ እድሜ የሚያመጣው የቁንጅና ውድድር አለ መልክ ያለው በመልኩ የሌለው በዘመናዊና ውድ ልብሶች ውድድር ውስጥ አለበት በዚህ ታይታ ዘመን ግባቸው መታየት ይሆንም አልፍ አላፍ ወጣቶች የማይታዩ መስዋዕትነቶች የሚከፍሉት ወዶ አይደለም መታየት የመኖር ማረጋጋጫ አንድ ምስክርነት ስለሆነባቸው እንጂ نام لمتهيت ايتا وست يميغا بالباسات عندو مسفرتنو بزيو ددر لالمو دك يكفا زك توست يميور قطم بيتك تاراتشو فاناغا مكرارب بطام كبار نبار عندان دي بارو يابسات شنجال من عينيت يدن ززيش لجناة تلنا لراسي كتا كتا لنجال لمن انده فكر تحت ناقرن ليلو بيكار عندامة بلو ازي بي سنور بيتين انقوا تساس تارق طواتوك فكر تاكو نات مالت نات
رفدوبين فراشين سالانة تاتف كوتاو فراشين انا تاتفا يازر كرقوتن ورق تاستاكا كلا يميتا توا كارتا اسكا متعلينو ماجينيو كاربو جيزيو دي دغمو مجيبين متسرالين فكرتانات اتشي فانا ميلوات زجن زمتوا سلشتو ينبرونو تولا مناغر يونا جيزي تاليا دنجة تامم لسامن تمرتبه تاليركم فكرتانا اما ما عمله تجنكو شروراتو سنبتو فانا زرن بلا التوكم كزان جيزي بوالا يفانا نقر بكي تجزير يقدل مونونو ما ننقدله عندك انسات تيكي بكا دنجي تنصر فانا متبالج بكا بكا چين سالف ساقدم اورا ورلاتي نبرو سلامتين اني ماكم سقه بابا چوان تكم طابا قنيتوكو سلام علات دوم كبس چتي بزات بيت لمك اي راسف جن لما مامل من سبب من دم ماكار بچنكي كاني كميا قنيو تي كرايبر بلاي لاني علات شو بيت سباي فكر بوتا اللو لرسات شو داقمو بچن يوم التداد ريال شو كاني ميا قنيو تي كرايبر نبرش من هنكو بيجي كزي بيلوتا اچه قولت سوات اسقه با اندقوز نگر تا قولت عمايتي يبس اچنيال ماتا بناسي تارون بهم امي اصابي لكار بمكرم مالتساكا لين لبو نابا تتاتان قوانا ناتا چوتن جين دي باش تام لبس چوسيونو نميتاناو عالو نيما مامله چواتاو ندوتو عالتمالي اتانو کنکنين كاتانو وديا اكار کرا متك امتو فانا سالة چاچن او داتالو گن گوزنات بكا وي كراسو بتگا بفكر ورقا علمن رستالش من اين الدنزازي ني فكرتا غا قرر رواشين تطانك رو قطالا ماتا ماتا ابون نوس كمي فلا دبتروان ازاو دكب ليتا ماتا لچ جنا تاتنا بيتا اچه وست تيب سلالي لا ولي جزي دبترو عبور سوست يمتانو رو ياستيرن كاسي تيزات ماتا لنا بني تيب تاد دا ماتا لچ جت مونشام ددوال لچ جمروس كي چرس باقالو توتوال لچ موزيكا هم اندى موزيكا سايون اندى مردو نبر فتوانا چف بغامتا دا ماتو عندكن موزيكا هون ياد متاچ امبوا بغون چوالي كل اللبلو ردا ده منوش فكرتا هالكوات دنگيج منو بلا تنستا كفليو تاچ كزان كان جمرو فكرتا يوترو عالنا برج يلي لا تنامل من نچان الجمرج كماري تنستا تالك سالج بتنش نگري كفادال كورات لمنا بوالا چنقوان تنفسج يفكرتا فكر يزوات نبر فكر اندهاجات ست نگري እግዚአብሔር አምላክ ሆይ የነገስታት ንጉስ የዓለም ሁሉ ፈጣሪ አደራን ሃያሉ አባክ ይቺ ልጅ ፍቅር ያዛት ከኔ እንዳይሆን እርዳይ ብዬ ጸለይኩ እከስምን ድረክ ፍል ጀምሮ አብረን አንድ ክፍል ተማርን ጀል ቶማስ ይባላ ስትለኝ ሃሌሉያ ብዬ ልጮ ቃቶይ ነበር አሁን ዳው ገብሰን ተረጋግቼ አዳምጥ ጀመር የክፍሎቹ ልጆች ተሰባስበው የተነሱትን አንድ ፎቶ እየሰጠችኝ ልጁን ተቆመችኝ ሲበዛ ቆንጆ ልጅ ነበር ከግራና ቀኙ ሁለት ኮነጃጅስ እንደመጅገር ተጣቆበታል አንቺ ታለሽ ታዲያ አልኳት እኔ ፎቶ መነሳት አልወድም አለችኝ ተከዝብላ ለምን በያል ጠየኳት ኮደርሽ ስንት ጊዜ ሆነሽ አልኳት ፎቶን እያየ እኔ እንጃ ግን ቆይቷን 3 አመት እና 3 አመት ሙሉ ስታፈቅሪ ወርሱ ምን አለ አይውቅም ተነጋግራችሁ አታውቁ አንድ ቀን አማግሮኛል እና ምን አለሽ አልኳት በጉጉት እርሳ ሳጠች ስጠይቅ ሳጠኝ ስመለስለት ወሰጁ አለኝ አለችና እዛኛው ክፍሌ ዳ አንድ ቢጫ እርሳ ሲዛ ተመለሰች እንደ ትልቅ ቅርስ በፍቅር እርሳሱን እየተመለከተች ማኛው የሱ ነው አለችኝ ፊቷ ላይ የነበረው ደስታ ናፍቆት ፍቅር ያሳዝን ነበር ተቀጠላለች ብዬ ጠበቅኳት የተነጋገሩት ግን እችኑ ነበር አንድ ቃል በቃ ወሰጁ ይዋላት በቃ ይሄ ቃል ለፍቅርተ ንግግር ነበር ለምን አታናገሩም ታዲያ በቀጥታ ማናገር እንኳን ባቺ ሆነ መንገድ እንደወደርሽው ሳውቂው እሱም ሊወድሽ ይችላል እኮ አልኳት እንደው ለማጽናናት እንጂ አልኩት ለራሴ ማላመንኩበትም ይሄ ልጅ ፍቅርተን ቢወዳት በሺህ አመት አንድ ጊዜ የሚከሰት አጋጣሚ አድርጌ ላይውሉ ይችላል በደንጋጤ አፍጣየች ትቀምናል አለችና አፎን ቦለት ጆቹ አፈና እንደዘገነነው ሰው ሰውነቷ ተንዘረዘረ በጣም የምታምነው እኮ ነው በዛ ላይ ክላሳችን ውስጥ ካሉ 30 ሴቶች ግማሹ በሱ ፍቅር ያብዱ ናቸው
برفت ساعتو گوتاچو بزنو بزیان لی گوبستمار ایچ بلا بمرید فیتوان اچه فگگیچ زمه بیاییوات فکرته یه بلت بکر رواز بوتر یه بلت ملکت افو یه متون مسکین نبرچ ببوزو اینو چوا بعدون یه تا ملکتچ مریتوان ام بلب بلچو ملک ویم هبت بچه یه هنه نگه انه دگمو منم من لینی ملکین لینی هبتین لینی با تمرتم کو اندالک اکسو انده تمرتم میست لینی نگه بینلم ماما انده کفات نونی ممارو چو کنیل کبیت بانو تا دستینو ماننم بالای ماننم بایین دستینو علی چنا ام بایف اسی جمر فکر تا لفکر هبت ملک منام بیاس فلگ نورو کو واتا فکریم نبر الکو کافی نتکا بکو تا من نگه جمرش نگه گروه بمریتی تمولا نبر انقول لك فكر لترى سلامتا هابت يسفن لنقل ملك يسفن لنقل انت اسكنيامي وطاتون توقال اسكنيامي سيتون استوقال هما موين قبهم عبرش مقفاتو سميتا يسطب يقول انقول اهون اسعانون انينا فانا منقل لي سنين ياقينيين هلو فانا ناقل هابتو قنشواني سمنا انين مج ارسال جالتشو امبواك عدامات اسرا سمتا متالفونيا اسكاون عندو انتكوان تايقون يوك አንዳንድ እንዴት እንደተፈቀሩ ይቀርና ያፈቀሩት ጋር እንዴት እንደተጣሉ ሴቶች ሲያወሩ ቀናሉ ከፍቅረኛ ጋር መጣላት በራሱ ያስቀናል ይናፍቃል ሰውነ በፍቅር መጋጨት በራሱ ከሰው እኩል ያደርጋል የሚጣላም የሚወድም በሌለበት ዓለም መኖር ካለመኖር እኩል ነው ፍቅርተ ድንገት ባንድ የተቀየረች አስፈሪውነች ንፍጧ ባፍንጫዋ ተዝረከረከ እንባዋ ፊቷን አጨቀየው አስቀያሚነቷ ሙሉ ሆነ ስታሳዝን 18 አመት እኮ ትንሽ እድሜ ነው ገና ነሽ ወደፊት የሚያፈቅርሽ ራስሽ ሰው ይመጣል አልኳት ልክ የሚያፈቅራትን ሰው ይቀጠርኩ ይመስል በርግጠኝነት ግን ውስጤ መቼም ቢሆን ፍቅርተን የሚያፈቅር ሰው በመድር ላይ የሚፈጠር አይመስለው እናገራለሁ ግን የምለውን እኔ ማላምንበትም በቅሬታ ፈገግ ብላ ልትይር ተነሳች እስካሁን በስሜት ባወራችን ነገር አፍረት ተሰምቷት ነበር ማታ ቡና ላይ ግን ስትስቅ ስትጫወት ዓለም ይሞላላት ደስተኛ ወጣት ተመስል ነበር ስቃይን አፍኖ እንደ ፍቅር ተመሳቅ ትልቅ ብቃት ሳይጠይቅ አይቀርም ፋናን እንዳቆረፍኳት 15 ቀናት አለፈ 15 የሚያንገሸግሹ ቀናት ወደ ጓዳይ ስገባ ፋና ያለችበት ክፍል ማለፍ በሲኦል ውስጥ እንደማለፍ ነበር ለኔ የመገፋት ስሜት ይስማኝ ነበር የመናቅ ስሜት ይስማኝ ነበር ልክ በ15ኛው ቀን ከትምርት ቤት ስመለስ ፋና ብቻዋን ቤት ውስጥ ተቀምጣ ነበር ሰላም ሳልላት አልፌ ወደ ክፍሌ ገባውና ደብተሬን ፍራሽ ላይ ወርውሬ እኔም ፍራሽ ላይ በጀርባ ተንጋለይተኛው ለምን እንደሆነ እንጃ ፋናና እኔ ብቻችንን ቤት ስንሆን ይጨንቀኛል የማደርገው ሁሉ ግራ ይገባኛል እንዳናግራት የሚገፋፋኝ ነገር አለ ግን አፌ አይከፈትም እግሬም ወደርሷ ስንዝር መራመድ አይችል ለራሷ ደንዝዛ እኔንም አደንዝዛኛለች በጀርባዬ ተኝቼ ያሰብኩ ይያለ የበር መጋረጄ በቀስታ ሲገለጥና የውጭ ብርሃን ያሳደደው የሰው ጥላ ሲያርፍብኝ ታየኝ መጀመሪያ ፍቅር ተመስላይ ነበር ቀጥብ የተመለከትኩ የተሰበሰበው መጋረጃ በእጇ እንደያዘች ፋና በር ላይ ቃፊር መስላ ቆማለች መንፈስ ዝም ብያያዩት ተሻለ አለችኝ እነቱን ለመናገር ሳቄ ነበር መጀመሪያ የመጣው አዎ ደና ነኝ አልኳት መጋረጃው ለቃ ተመለሰ ሄደች ውስጤ ሊዳፈን ዳር ዳር ሲል የነበረው ፍቅር ቆስቆሰ ሄደች የተዳፈነ ፍላጎቴ በአንዲት ቃል እንደገና ነበልባሉ ነው ፋናን በመሻት ያንገበግበኝ ጀመር ለሌላ ዘላለም እዚህ ቤት እንደምኖር እያሰብኩ ነበር ምን ጉርናት ይቺ ፋና ሲቆየ ገባኝ አንድ ነገር ቢኖር ፋና እንኳን ከሌላ ሰው ጋር ከራሷም ጋር ለማውራት የምታፈራ አይነት ልጅ መሆኗን ነበር የተቋረጠ ሰላምታ እንቀጠልኩ ፋናም ኮትሮ ትንሽ በጣም ትንሽ ቀረብ ያለሽ መሰለኝ ይህን ቀረቤታ በሌላ መንገድ ለመግለጽ ካስፈለገ ባይን የማይታይ በጣም ደቂቅ የሆነ የመቀራረብ ለውጥ ልንለው እንችላለን ከተለመደው መቀራረብ በመቶ ሚሊየን እጅ ያነሰ ረቂቅ የነፍስ መቀራረብ ለኔ ግን ይታየኛል ፍቅር የሚሉት አጉሊ መነጽር አይኖች ላይ ተደንቀሮ ነበርና የማያሳየኝ ነገር አልነበረም የማይታዩ መቀራረቦች ተደማምረው ወደሚታይ መቀራረብ ለመቀየር አመት ወስዷል ይህ ቀስ ያለ የተገነባ ጽኑ የመቀራረብ ግንብ የወሬ ዛዛታ 10 ጊዜ መማማል ሲሚንቱ አልነበረም ጽንቱ እንዲቆም ያደረገው መሰረቱ ዝምታ ነበር በኔና በፋና ውስጥ ዝምታ ነበር
በዛች ወንድና ዘላለሜ በመትመስል የቡና ሰዓት በእጣን መጋረጃችን ውስጥ ሁለታችንም አይኖቻችን ሲገጣጠሙ ነፍሶቻችን የሚያወሩት ነገር ነበር። ፍቅርተና ማማመለ በሚያወሩት ነገሮች የጋራ ሳቅ ስቀናል። ፋና ስትስቅ ሳቋና ጅቤ ስቅ ነበር። ምንም ይሁን ጉዳዩ እኔም ሳውራ ፋና ትስቅ ነበር። እንድጋፍ ነው ሳቋ ውስጥ ለዘላለም ሳቅ አይሌ የሚል ምርቃት ነበር። ፋናን በየቀኑ አፈቅራት ነበር። አዳዲስ አይነት ፍቅር፣ ሰርካ አዲስ ፍቅር። እንተያያለን አይኖቻችን ውስጥ ከብረት የጠነከረ መሻት ነበር። ቃል ሳንተነፍስ ነገሩን ጨርሰነው ነበር። ፋኒኒ መልካም እንዴት ነሽ? አብርሽ የኔ ጌታ ዛሬ ናፍቀኝ ነበር። የታምሽተ ነው? ምን አንድ ሞዛዝ አስተማሪ ሲሟዘዝብና መሸፋኒ የኔው በቃ እንደዚህ ምን አወራ ይመስለኛል። ራሴ በፈጠርኩት የሐሳብ ንግግር በደስታ አብዳለሁ። እኔና ፋኒ ተግባብተናል። ማማመለና ፍቅርተ እዚህ ቤት ውስጥ እየታፈነ ገሞራ ሊፈነዳ እየተብላላ መሆኑ በጭራሽ አልገባቸውም። ፍቅር ወሬ ያስፈልገውም። አዳሜ ጉድ የሆነው የሥጋዬ ነፍስም አይኖቹን ዘግቶ ስለ ፍቅር እየደሰቆረ ነው። እኔና ፋኒ አይኖቻችን ከፍተናቸው ነበር። እናም በአይኖቼ የፋናን ልብ እየተመለከትኩት ነበር። ወዶኛል። የፋና አይኖችም ልቤ ላይ ከተደገሰላቸው የፍቅር ድግስ ድርሻቸውን አንስተው ሲመለሱ ይታወቀኛል። የሰው ልጅ እድሜ በወራት ቢሰየም ያ ጊዜ ለኔና ለፋና መስከረም ነበር። የህይወታችን መስክ በአደይ አበባ የተሽቆጠቆጠበት የመኖር ጅማሬ። ቀስ በቀስ ፋና ወደ ክፍሌ ጎራ ማለት ጀመረች። ፍራሽ ጫፍ ላይ ትቀመጥና እናወራለን። ስለምን እንደምናወራ አላውቅም፣ ብቻ ፋና ካለች አውራ አውራ ይለኛል። ለፍላፊ ሆናለሁ። ብዙ ጊዜ ፍቅርተማ አብራን ስለምትሆን ነፃ ሆነን አናወራም። አንድ ቅዳሜ ቀን ከሰዓት በኋላ ፍቅርተ የት እንደሄደች እንጃ ቤት አልነበረችም። ማማ መለም ለቅሶ ቤት ሄደው ነበር። ፋና መጣችና መጋረጃዋን ገለጥ አድርጋ በር ላይ ቆመች። ፋና ግቢ ካልኳት አትገባም። ፋኒ ግቢ አልኳት። ገባችና ፍራሹን ጫፍ ላይ ተቀመጠች። እኔም ፍራሽ ላይ ተቀምጫለሁ ጎን ለጎን። ያልተጠበቀውና ፋና እንደ እንግዳ መሬት መሬት እያየች ተቀምጣለች። ውስጤ በሐሴት ይጨፍራል። በዓለም ላይ ካሉ ጽሁፍ ድንቅ ነገሮች ሁሉ ትልቁ ነገር ጎኔ ተቀምጧል፣ ፍቅር። ከብዙ ዝምታ በኋላ ታምም ያልጠየቅሽኝ ለምንድን ነው አልኳት። ጥያቄ ድንገተኛ ነበር። ደግሞም የመቼውን መማንስቼ እንደወቀስኳት ለራሴም ገርሞኛል። ቤተ ክርስቲያን ስሄድ እንድሻለ ስጸልይ ነበር። በጣም ነበር የተጨነኩት። ደግሞ እንድሻለ ተስይል ነበር አለችኝ። ውስጥ ያዘነ እና ስለትሽን አስገባሽ አልኳት። አጠያቂ እንደ ቀልድ ነበር። ፋና አቀርቅራ ዝም አለች። ፋና የተሳለችው አንድ ፓኮ ሻማ ነበር። ብር ስላጣች ስለቷን አላስገባችም። ስትነግረኝ አንጀቴ ነው የተላወሰው። እጄን በእጁ ያስኩት። ደነገጠች። ቀስ አርጋ እጄን ወደ ኋሏ ለመሳብ ሞከረች። እኔ ግን እጇን ይዤ ወደ እኔ ሳብኳት። ሰውነቷ ይንቀጠቀጥ ነበር። ቀና ብላ አየችኝ። አይኖቿ በእንባ ተሞልቶ ነበር። ከንፈሮቻችን ሲገናኙ የፋና ጉንጮች ላይ እንባዋ ተዘረገፈ። ጥብቅ አድርጌ አቀፍኳት። ደረቴ ላይ ተለጥፋ በእጆቿ የወገቤን ዙሪያ አቀፈችኝ። ከፋና ጋር ከተሳሳምንባት ቅዳሜ በኋላ ዋና ስራችን የማማመልና የፍቅርተ እግር ሲወጣ መጠበቅ ሆነ። በቃ ወጣ ሲሉ ፋና ወደ ክፍሌ ሮጣ ትመጣና እቅፌ ላይ ናት። ከንፈሮቻችን እንዳይገናኙ ማድረግ ከሁለታችንም አቅም በላይ ነበር። በፍቅር ሰክረን አንዳንዴ የማማመል ቤት ውስጥ ሆኖም ፋና ተነስታ ወደ ክፍሌ ትገባለች። አብርሽ ስራ ይዛል እንዴ ትላለች። ማማመል ከትምህርት ጋር የተያዘ ነገር አድርገው ስለሚያስቡት በጭራሽ አይጠራጠሩም። ፋኒ ወደ ክፍሌ ስትገባና እንደ እብድ ትስመኛለች። ከሚፈታተነኝ ስሜት ጋር እየታገልኩ ማማመል እንዳይሰሙ የተቻለኝን ሁሉ አደርጋለሁ። ፋኒ ግን መሳሳም ከጀመርን ነፍሷን አታውቅም። ማንም ቢመጣ ግድ አይሰጣትም።
ማታ ማታ ቡናችን ላይ ስንቀመጥ ፋኒ አይኖቿን ከኔ ላይ መንቀላት ይችላል። በቃ አይኗ ጉዝዝ ብሎ ታኛለች። አስተያየቷ ይጨንቀኛል። ፍቅርተ ድንገት ብትጠራጠር በየፈራለሁ። ደግነቱ ፍቅርተ ሳታቋርጥ ስለምታወራ ሁለታችን ማትመለከተንም። ፋና ትምርት ማጥናቷ ሁሉ እርግፍ አርጋቶቹ በየምክንያቱን ይክፍል መመላለስ ሆነ ስሯ። መቼም እኔና ፋና ከዚህ በፊት ማማ መላመር ውስጥ የፈጠርነው እምነት ረዳን እንጂ የፋና ባህሪ መቀየር የሁለታችን የፍቅር ግንኙነት አፋጥቶ ሚናገር ነበር። አንዳንድ ሰው አለ መሃል ላይ መቆም የማይችል ወይ ጥቅልል አርጎ ራሱን ይሰጣል አለም ገና ከሩቁ ከሰው ይሸሻል። ፋና እንደዛ ነበረች። ሙሉ ሳነቷ ለኔ ስለሰጠችኝ ለምትሰራው ነገር ሁሉ ሌላ ሰው አልታያላት። የነፋና ኑሮ ሊገልጹት በማይችሉት ድህነት ውስጥ የተዘፈቀ ነበር። ባጭሩ ቤት ያላቸው የጎዳና ተዳዳሪዎች ይመስሉኛል። አንዳንዴ ማማመለ የከሰል መግዣ ብር ያጡ ስለነበር ከቤቷ ጋር ተያይዘ የተሰራች በላስቲክ የተጋረደች ኩሽና ውስጥ ምናምኑን ጎድፎ ይማግዱና ቡና ያፈላሉ። ቡናው ታዲያ ጣዕሙ ጢስጢስ ይላል። እኔ ያን ያለ ብር ባይተርፈኝም አንዳንዴ ከቤተሰብ ሲላክልኝ ለፋና አለም ለፍቅርተ ትንሽ ብር ልሰጣቸው ሞክራለሁ። ሁለቱም ቢሞቱ ብር ከኔ ይቀበሉ። ብዙ ጊዜ ሞክሬ ሲቸከኝ መጠየቁንም ትቻለሁ። አንድ ቀን ታዲያ ፋና ወደ ክፍሌ ገባችና እየፈራች አብርሽ 30 ብር አለ አለች። ፊቷ ላይ የነበረው አፍረት ያሳዝን ነበር። ደስ ብሎኝ ለፋና ድፍን 50 ብር ሰጠዋት። ደስ ብሏት እየተጣደፈች ወጣች። ፋናው ደማታ አንድ የተጠቀለለ ነገር ይዛ ወደ ክፍሌ ገባች። ፊቷ በደስታ ፈገግታ ተጠለቅልቋል። ጠቅለሉን ፈታታችና አንድ ጥቁር የሴት ጂንስ ሱሪ አወጣች። ለፍቅርዬ ገዛሁላት አለች። ሱሪውን ሳይሆን ፋና ፊት ላይ የነበረውን ፈገግታና ደስታ አይቼ መጥገብ አልቻልኩም። ፋና እንደዚህ በደስታ ስትሰክር አይቻት አላውቅም። ትምህርት ቤታቸው ውስጥ በነበረ የስነ ተዋልዶ ስልጠና ላይ ተሳትፋ በተሰጣት አብል ከኔ 30 ብር ጨምራ ለፍቅርተ ይህን ሱሪ ገዛች። ፋና እንዲህ አይነት ልጅ ነበረች። ቁንጅናዋ የልብሷን ተራነት ይሸፍነዋል እንጂ ለራሷ እንደሚረባ ልብስ የላትም። አዲሱን ሱሪ ይዛ ፍራሽ ጫፍ ላይ ተቀመጠችና በጀርባዋ ተደገፈችኝ። የሆነ እርካታ ይነበብባት ነበር። ፍቅርዬን እወዳታለሁ። ከህፃነታችን ጀምሮ ሁሉም ሰው እንደገፋት ነው የኖረችው። ሁልጊዜም ስለ እሷ እያሰብኩ እሰቃያለሁ። አብርሽ፣ ፍቅር እኮ እንደ መልኩ አይደለችም። ደግ ነች፣ ጥሩ እህት፣ ጥሩ ጓደኛ ነች። ሁሉም ሰው ግን ይርቃታል አለችና ማልቀስ ጀመረች። እንባዎቿን ጠረኩላት። እንባዋ በንጹህ ጉንጮቿ ላይ ሲንኳለል መስታወት ላይ የፈሰሰ ውሃ ይመስል ነበር። ጉንጯን ሳምኳት። ወዲያው ግን ቤት በኩል እንደ ተንሸራተት ጉንጃ ከንፈራችን ተገናኘ። ቀለጥ ያለ መሳሳም ውስጥ ገብተን ይህን የዘቀጠ ኑሮ የጠቆረ ድህነት ለደቂቃዎች ተሰናበት ነው። ሱሪው ፍቅርተን ቀየራት። ስትለብሰው ዳሉዋን ሰፋ አድርጎ ወገቧን ሸንቀጥ ስላደረገው የፍቅርተ ቁንጅና መቃብሩን ፈንቅሎ ወጣ። ሱሪውን ስትለብሰው አንድ የጥንካሬ መንፈስ የለበሰች ይመስል አስገራሚ በራስ መተማመን ይታይባታል። ከጓደኞቿ ጋር መውጣት፣ አመሻሹ ላይ ከጎረቤት እኩዮቿ ጋር ተያይዛ መዞር ጀመረች። በእርግጥ ሱሪው የሰውነቷን ቅርጽ ጎላ አድርጎ አሳምሯት ነበር። ይህንን አድናቆት ከአንዳንድ ወንዶች ጭምር እንደተሸራትም ፍቅርተ ራሷ በደስታ ለኔና ለፋና እየነገረችን ስታስቀን ነበር። ልብስ መንፈስ ነው። ስጋን ሸፍኖ የስጋን ውበት የሚያጎላ መንፈስ። ይሄ መንፈስ ሱሪ ተመስሎ ፍቅርተ ላይ አርፎ ነበር። የነፋና ህይወት ከቀን ወደ ቀን ወደ ባሰ ድህነት እየተዘፈቀ ነበር የሚሄደው። እማማመለ አልፎ አልፎ ልብስ ያጥቡላቸው የነበሩ የመንገድ ስራ ሙያተኞች ነበሩ። ከዛች የሚያገኙት ገቢ እኔ በየወሩ ከምሰጣቸው የክራይ ብር ጋር ተዳምራ ኑሯቸውን ስትደጉም ኖራለች። ታዲያ የመንገድ ስራ ባለሙያዎች መንገዱን ሰርተው ስለጨረሱ የማማመለም ገቢ ተቋረጠና ቤተሰቡ የባሰ ችግር ላይ ወደቀ። አንዳንድ ቀን የወትሮውን ቡና ማፊያ ብር ስለሚያጡ ሁላችንም በጊዜ እንተኛለን። ቤቱ እንደ መቃብር ቤት ጸጥ ይላል። በእንቅርት ላይ ጆሮ ደግፍ እንዲሉ በሰፈሩ ለሚያልፈው መንገድ ግንባታ ቤታቸው በቅርቡ እንደሚፈርስ ለማማመለ ተነገራቸው። ማማመለ ይህን መርዶ እንደሰሙ ሙሉ ቀን ታመው ካልጋቸው ሳይነሱ አሉ። አንድ ቀን ታዲያ ፍቅርተ ትምህርቷን አቋርጣ ካፍቴሪያ በቃ ጣቢነት ለመቀጠር መወሰኗን ለቤተሰቡ አሳወቀች። መርዶ ነበር መቼም።
ማማ መለይ ያለቀሱ እግሯ ላይ ወርቆ ለመኗት። ፋና ፊቷ ገርጥቶና አይኖቿ በእንባ ተሞልቶ ዝም ብላ ፍቅርተንና እናቷን ተመለከታለች። በብዙ ልመና ፍቅርተ የዛን ቀን ትምርት ቤት ሄደች። ፋና ፊቷ በሐዘን ድባብ ተውጦ ኮትሩ ዝምቷ ሺ ጊዜ የገዘፈ ዝምታ ውስጥ ሰጥማለች። ዛን ጊዜ ፋና የ12ኛ ክፍል ፈተና ወስዳ ውጤት እየተጠባበቀች ነበር። በቀጣዩ ቀን ወደ ማታ ላይ ፋና ወደ ክፍል የመጣች አልሳመችኝም። ትክዝ ብላ ፍራሽ ጫፍ ላይ ተቀመጠችና አብርሽ አረብ ሀገር ለላክሽ የሚለኝው ነገር ቤታችን አለ ብዙ ልጆች ልኳል እዚህኛ ሰፈር ነው ተፈሪ የሚባል ታውቀይል አለችኝ። እና አልኳት አሁንም ብር ብላ ተይደብኝ መስል ስጋቱን ለማን አይኖርት እጆቿን በእጆቼ ያያስ ደንግጬ ነበር ተንፈሱሉ አቅቶኝ ነበር። አይ ቢያንስ ፍቅር ትምርቷን እስክትጨርስ ለሁለት አመት ሰርቼ ብመለስ ብዬ አሰብኩ። በዛ ላይ ይሄ ቤት ከፈረሰ የት እንወርቃለን ዘመድ የለን መጠጊያ አለችኝ። ድንጋጤ አስደንግጧት ሳይሆን አይቀርም ስትናገር ፈርታ ነበር። አብደሻል ሊፋኒ ምን ሰይጣኑ ይነ ያሳስበሽ እንዴት እንደዚህ አይነት መጥፎ ነገር ታስቢያለሽ? ጮኩባት። አራብርሽ ቀስ እንዴ ማማ እንደተሰማ አለችኝ በጭንቀት ባገጨው ወደዛኛው ክፍል እየጠቆመች። ስሚን ፋኒ ትምርቴን ልጨርስ አንድ አመት ማትሞላ ጊዜ ናት የቀረችኝ እንደጨረስኩ እንጋባለን ስራ ይዛለሁ ከዛ በኋላ እንቸገርም ባክሽ ለዚህ ቻጭር ጊዜ ብለሽ መጥፎ ነገር አታስቢ። ፋናን ጨምድጄ እንደ እብድ ለፈለፍኩ። የምናገረው ከልቤ ነበር። ፋናን ማግባት በመድር ላይ ካሉ ጉዳዮች ሁሉ ቀድሚያ የምሰጠው ጉዳይ ነበር። ፊቷ ላይ የነበረው ባዶነት አይኖቿ ውስጥ የነበረው ተስፋ መቁረጥ የነገረኝ ነገር ነበር። ፋና ስጓን አስቀምጣ ቀድማ ወደማታውቀው ዓለም ሄዳለች። በቃ የለችም። ሳምኳት ምንም አልተሰማት። ፋና የኔው የኔ መልአክ እንኳን ስሜት ይቅርና አይኖቻችን ሲተያዩ ፊቷ በፍቅር ስሜት የሚቀለው ፋና አይኔ ያየ ከስማለች። እንደ ጉዝ ተራራ ከስሩ ውሃ እንደሚያመነጭ ጉዝ ስጋዋ ብቻ እንባ ያፈለቀ አጠገብ ተቀምጧል። ምን አባቴ ለርጋ ብርሽ ጨነቀኝኩ። ለሰሙይ መጀመሪያ ልጅ ነኝ ትልቅ እህት ነኝ። ቤተሰቦቼ በችግር ሲያልቁ እጄን አነባብሬ ማየት ብቻ ነው ስራዬ። እህቴ በብስጭት አንድ ነገር ብትሆንብኝ ዘላለም ሲጸጸተኝ ይኖራል። ማን እዚህ ቤተሰብ ታዳጊ ዘመድ የለንም ማን መጥቶ ከዚህ መከራ ያወጣል? ማን አዲስ አበባ ላይ ቤተሰቦቼ በራብ ሲሞቱ ዝም ልበል? ማን አዲስ አበባ ቤተሰቦቼ በድርቅ ይለቁ? ጎረቤት የሚሰራው ጥየሸታታቸው አንጀታቸው ጣጥፎ ሲተኙ ዝም ልበል? ንገረኝ ብርሽ እሺ ምን ልሁን? ሴትኛ ዳር ይሁን? እናቴ የቡና ሱስ እያሰቃያት አይኗ አምባ እያጎረፈ ጎረቤት የሚወቀጥ ቡና ድምፅ እያደመጠች ቡና በጠሩኝ እያለች ስትመኝ እያየሁ ስንት አመት በዝምታ ልኖር? አንዲት ልጆቿን ለማሳደግ እድሜ ልኳን የተራበች የተንከራተተች ባልቴት ልጆቿም ደርሶ በረሃብ ስትሰቃይ እያየች ዝም የምትልጭ ልጅ ትባላለች? እሄዳለሁ፣ የትም ቢሆን እሄዳለሁ ብላኝ እንቧን ጠራርጋ ከክፍል ወጣች። አፈር ለብሶ በዝምታ የኖረ ፈንጅ የድህነት ጨካኝ እግር ረግጦ ፈነዳ። ውስጤ በፍንዳታው ሲናጥ ይሰማኛል። የአብሮነት ከተማ ሲፈራርስ የፍቅር ቅርስ ሲወድም ይታየኛል። ማታ ላይ ፍቅርተ ፊቷ ሳቅ ለብሶ ሳቅ ጎርሶ መጋረጃን እስኪገለጠል በርግዳው ገባች። ተጠምጥማ ጉንጭን ሳመችኝ። እውነቱን ለመናገር በዛ ከንፈር አፈሰችኝ ማለት ይሻላል። ከዛም ድምጿን ቀንሳ ቀጠረኝ እኮ አለችኝ። ለሶስት ዓመት ያፈቀረችው ልጅ ቀዳሚ ሊያገኛት ቀጥሯት ነበር። ለምን እንዴት አላልኳትም? የፋና ጉዳይ እያብሰለሰለኝ ነበር። ብቻ ለማስመሰልና አብሬያት ለመደሰት ሞከርኩ። ፍቅር ግን እንዴት ኃያል ነው! በእግዚአብሔር ችግር ያግደው ድህነት በቃ በመከራ የተከበበን ሰው ከመሬት አስነስቶ ያስፈነድቀዋል። ወይንስ ያፈቀረ ሰው ለሌላው የማይታይ ለአፍቃሪ ብቻ የሚገለጥ ከችግር ከድህነት ከመከራ የሚታደግ የመላእክት የእሳት ሰረገላ ሀገሩን ከቦ ይታየው ይሆን? አላቅም። ለፍቅር ተቀጠሮ በነገረችኝ ሰዓት ቸልተኛ ልሁን እንጂ በእርሷ ደስታ የፋና የስደት ሐሳብ ይጨነግፋል ብዬ ስላሰብኩ በሚያስፈልጋት ሁሉ ከጎን ነኝ ድጋፍ ለመስጠት ወሰንኩ።
ቀዳሚ ጧት 50 ብር ሰጧት። ያለመቀበል አንግራግራ ነበር። ጸጉሩሽን ተሰሪ ደግሞ ከጠሮ ቦታ ባዶ ጃኬትም ብዬ አሳመንኳት። ብሩን ተቀበለችኝ። ጥቁር ሱሪን ካሮጌ ሻንጣ አውጣችና ማጠብ ጀመረች። የሱሪ ዳውና እስቲ አሁን ምን ያለበሽውና ነው ምታጥቢው? አሉ ማማ መለ። ፍቅርተ ያንጎራጎረች አጠቧን ቀጠለች። በዚህ ሰዓት እግዚአብሔር ወርዶ ቢናገራት መስማቷን እንጂ ሱሪን አጥዋ ስጨርስ አስተካክላ ገመር ላይ አሰጣችና ወደ ጸጉር ቤት በደስታ እየተንሳፈፈች ሄደች። እኔም ክላስ ስለነበረኝ ወደ ግቢ ሄድኩ። ከሰዓት በኋላ ወደ 8 ሰዓት አካባቢ ከመማርበት ኮሌጅ ስመለስ ማማ መልወርቅ በራቸው ስር ሁሉ ጊዜ የሚቀመጡባት ጠፍጣፋ ድንጋይ ላይ ተቀምጠው አገኘዋቸው። አይናቸው ብዙዝ ብሎ በአሳብ በመመሰጣቸው እስካናገራቸው ድረስ አጠገባቸው መድረሴን አላዩም ነበር። ሎትሮ እዚች ድንጋይ መቀመጫ ላይ የሚቀመጡት እጃቸው አጠረ ሲል ለለት ቡና ብር ቢጤ ሲሸግራቸው ነበር። የድንጋዩን በሯ የመተከዘያ መድረካቸው ናት። ማዘር ምን ነው ሰላም አይደሉም እንዴ? አልኳቸው። ቀጥ ብለው እንባ በቋጠሩ አይኖቻቸው ተመለከቱኝና ሳግ በተናነቀ አሳዛኝ ድምጽ የፍቅረኛን ሱሪ ሰዱባት አብርሽ አሉኝ። ሌባ ቁሳቁስ ብቻ ሳይሆን ተስፋ ጭምር እንደሚሰርቅ የገባኛኔ ነው። ፍቅርተ ለአመታት ስትመኘው ከኖረችው ፍቅር በተአምር ከተሳካ ቀጠሮ በአንድ ሱሪ ምክንያት መቅረት አልፈለገችም። የወዷን ቦዳ አርጋ ሰፈር ውስጥ ወዳሉ ኩዮቿ ሁሉ እየሄደች ልብስ እንዲያውሷ ጠየቀች። አልተሳካላትም። ሁሉም ልብሳቸውን የማያውሱበት ምክንያት አላቸው። ሁሉም ግን አንድ ተራ ልብስ በዚያሽ ቀን ለፍቅርተ ከንጉስ ካባ የበለጠ ዋጋ እንደነበረው አያውቁም ነበር። ፍቅርተ አንገቷን ደፍታ ወደ ቤት ገባችና ሁልጊዜ ፋና ተቀመጠበት የነበረው ኩርሲ ላይ ተቀመጠች። የፋናውን ብር ብቻ ሳይሆን የፋና ዝምታን ወረሰች። ከዛን ቀን ጀምሮ ፋናም ዝም፣ ፍቅርተም ዝም ሆነ። ማማ መለ ብቻ እንዲሁ የልጆቻቸውን ዝምታ ለመስበር የባጤ ቆጡን ያወራሉ። የማታ ማታ ቡናችን እንደወትሮ አይደምቅም ነበር። የፍቅርተ ሱሪ የወሰደው ሌባ የፍቅርተን ምላስ የወሰደው እስኪመስለኝ ፍቅርተ ከዛ በኋላ እንደ በፊቱ ስታወራ ሰምቻት አላውቅም። አብርሽ ሰላም ነው? በቃ የምትናገረኝ እችን ብቻ ነበር። እንደ በፊቱም እቤቴ አትመጣም። ከትምህርት ቤት ስትመለስ የማማ መለ ነጠላ በደንብ ልብሷ ላይ ጣል ታደርግና ቤተ ክርስቲያን ትሄዳለች። አንዳንዴ በጣም አምሽታ ስለምትመለስ እናም ጠዋት ስለምትወጣ ለሁለት ለሶስት ቀን አንነጋገረው። በስሱ መጋረጃ አይኖቼን ልኬ በደብዛዛው ብርሃን የሰለቸውና ከወስሮ የባሰ አስፈሪ የሆነ ፊቷን አያለሁ። ፋና ጋር የነበረን ግንኙነት ግን ቀስ በቀስ እንደነበረው ተመለሰ። እንደውም ከበፊቱ የበለጠ አብረን መዋል ጀመርን። ፋናም የበፊቱ አፍቃሪ ፋና ሆነች። ዓለምን ረስተን በዛች ደሳሳ ጓዳ ውስጥ የራሳችን ፀሐይ፣ የራሳችን ጨረቃ፣ የራሳችን ከዋክብት ያሉባት ዓለም ፈጠርን። የሶስተኛ ዓመት ትምህርት እንዳለቀ ለእረፍት ወደ ቤተሰቦቼ ለመሄድ ምን ያህል እንደተጨነቅኩ መግለጽ አልችልም። ፋናን ትቼ መሄድ ራሴን ትቼ ከመሄድ በምንም አይተናነስም። ግን የግድ መሄድ ነበረብኝና ወደ ቤተሰቦቼ ጋር ክፍለ ሀገር ለሁለት ወር እረፍት ሄድኩ። ለተከታታይ ሁለት ሳምንታት ፋና በህዝብ ስልክ እየደወለች እናወራ ነበር። ከዛ በኋላ ግን ድምጿ ጠፋ። 15 ቀናት ጠበቅኩ። ፋና አልደወለች። የማውቀው ስልክ አልነበረኝም። ፋናም ስልክ አልነበራትም። ናፍቆቷን መቋቋም ለኔ ስቃይ ነበር። በመጨረሻ ወሰንኩ። ቤተሰቦቼን የመማርበት ኮሌጅ እንደጠራኝ በመንገር ማቄን ጨርቄን ሳልል በአንድ ወሬ ወደ አዲስ አበባ ተመለስኩ። አዲስ አበባ ስደርስ ልቤ ፈርቶ ነበር። እቤት ስደርስ እማማ መለ አንገቴ ላይ ተጠምጥመው ሳሙ። እንባቸው አንገቴ ስር ሲረጥበኝ ነበር። እያለቀሱ መሆኑን ያወቅኩት ወደ ቤት ስገባ ቤቱ ካልወትሮ ጭር ብሏል። እማማ መለ ጉድ ጉድ ብለው ቡና አፈሉ። ድንገት መጣህብኝ ብለው ቁራሽ እንጀራ በበርበሬ ያቀረቡልኝና የመጀመሪያውን ቡና ቀርተው ሲያቀብሉኝ እጃቸው ሲንቀጠቀጥና ስኒው ከማስቀመጫው ጋር በእጃቸው ቅጥቃጤ ምክንያት ሲንቀጫቀጭ ተመለከቱ። ልቤ ባሰ ፈራ። አቡዬ ሁል ፋኒ የድንገት ሳላስበው ብድግ ብላ አረብ ሀገር ሄደችብኝ አሉና እንባቸውን ዘረገፉት። የያዝኩት ቡና ሳላስበው ከእጄ ላይ ወርቆ ተከነበለ። እንዴት ማዘር? ማን ወሰዳት? እርሶ እንዴት ዝም ይላሉ? የጥያቄ ማት ዘረገፍኩባቸው። ራሴን መቆጣጠር አልቻልኩም።
ማማ መለግን አንገታቸውን ደፍተው አንዲት የቄጤማ ዘለላ እያፍተለተሉ ስቅስቅ ብለው ከማልቀስ ውጪ ቃል አልተነፈሱም። ሽበት የወረሩ ጸጉራቸው፣ ቆዳቸው፣ በርጅና ብዛት የተጨማደደ እጆቻቸውና አስር ቦታ ላይ በክር የተሰፋ ኮንጎ ጫማ ያጠለቀ እግራቸውን ስመለከት ከፋና ናፍቆት ጋር ተዳምሮ እንባዬ ከውስጥ ገነፈለ። እማማ መለ ማልቀስ ያስደንግጧቸው ከፍራሻቸው ተነስተው መጥተው ጎን የተቀመጡና እንደ ልጅ አጥንታም ደረታቸው ላይ ራሴን አስጠግተው አቀፉ። ሁለታችንም በዛች ልትፈርስ አንድ አሙስ በቀራት ደሳሳ ጎጆ ስቅስቅ ብለን ተላቀስን። ወደ ማታ ላይ ፍቅር ተመጣች። ገና ስተኝ አቅፋኝ መነፋረቅ ጀመረች። በቀጣዩ ቀን የማደርገው ነገር ግራ ገብቶኝ ፍራሽ ላይ ተቀምጬ ስቆዝም ፍቅርተ ወደ ክፍሌ ገብታ የተጣጣፈ ወረቀት ሰጠችኝና ወደ ክፍሏ ተመለሰች። ፋኔ ጻፈችልኝ ደብዳቤ ነበር። የፋኔ ትንንሽና ቁልጭ ያሉ ጽሑፎች። አብርሽዬ፣ መቼም እንደምታዝንብኝ አውቃለሁ። ጨካኝ ትለኛለህ አውቃለሁ። ግን በሌለበት እዚች ብዙ ነገር ያሳለፍንባት ጓዳ እየገቡ ስንት ቀን አለቀስኩ መሰለ። ችግራችን ገፋኝ። በየቀኑ የሚያው ነገር አንገሸገሸኝ። ካንተ በላይ የቤታችን ችግር የሚያውቅ ማን አለ አብርሽ? በእርግጥ የዛን ጊዜ ለመሄድ ማሰቤ ስነግር የሆንከውን ነገር አይቼ ሀሳቤን ቀይሬ ነበር። ግን የፍቅርዬ ሱሪ የጠፋ ቀን በቃ ወሰንኩ። እንዳትቆጣኝ፣ ሀሳቤንም እንዳታስቀይረኝ ፈርቼ ተደብቄ ደላለው ሰውዬ ጋር አስፈላጊውን ሁሉ ጨረስኩ። አንተ ለእረፍት እስከምትሄድ ነበር የምጠብቀው። ፍቅርዬ በውስጧ የሞተውን ፍቅር የከሰመውን ተስፋ ማዳን የምችልበት ሌላ ነገር የለኝም። አፈቅርሃለሁ አብርሽ፣ አከብርሃለሁ፣ እናም እመለሳለሁ። እግዚአብሔር እንዲረዳኝ ጸልይልኝ። ስለምታፈቅደኝ ከልብ እግዚአብሔር እንደምትለምንልኝ ያውቃለሁ። አብርሽ፣ እዛ ትልቅ ዲክሽነሪ ውስጥ የነበረው ጉርድ ፎቶግራፍን ሳላስፈቅደው ወስጄዋለሁ። ሁልጊዜም ላይ እፈልጋለሁ። ሁልጊዜም አብርሽዬ፣ ግን እንዳትረሳኝ። ሁልጊዜም አፍቅረኝ አብርሽ። ትወደኝ የለ? እማማንም ትወዳታል አይደል? ፍቅርንስ ትወዳት የለ? እኔና አንተ በፍቅር ልናሳልፋቸው ከምንችላቸው ውድ የፍቅር ጊዜያት ሁለት ዓመት ለምንወዳቸው ሰዎች ብንሰጥ ሁሉም ነገር ታውቀዋለሁና ይቅር ትለኛለህ ብዬ አስቤ ነው። እንኳን እንዲህ ርቄ የሚሄድ ከዚያች መጋረጃ አልፌ ከክፍል ስወጣ አልቀሽ አልቀሽ እኮ ነው የሚል። አብርሽ፣ እፈራለሁ። ከፊቴ ምን እንደሚጠብቀኝ አላውቅም። ግን ምን አባቴ ላድርግ? እመብራን ትርደኝ። ደብዳቤውን አንብቤ ስጨርስ አቅመቢስነት ተሰማኝ። በቃ ከአሁን በኋላ እድሜ ልኬን ለማንም ለምንም የማልጠቅም ከንቱ መሆን የገዘፈብኝ። ፍራሹ ላይ በደረት የተኝቼ ወደዛኛው ክፍል በትካዜ መመልከት ጀመርኩ። ከመጋረጃ ባሻገር ድህነት የነገሰበት ዓለም ይታየኛል። የተራቡ ባልቴቶች ቅንጦት ባሰከራ ከተማ ስር ተቀብሮ ይታዩኛል። ሊሰደዱ የሚያኮበኩቡ ወጣቶች ታዳጊ አጥተው ይታዩኛል። ትምህርታቸውን ትተው ለጉልበት ሥራ የተሰለፉ ወጣቶች ይታዩኛል። ለዕለት ጉርስ ለዓመት ጉርስ የተቸገረ ቤተሰብም ይታየኛል። ከመጋረጃው ወዲህ ክፍሌ ውስጥ ሬዲዮ ያወራል፣ ስለ ሙዚቃ ያወራል፣ ስለ ልብስ ያወራል፣ ስለ ጽዳት ያወራል፣ ስለ እድገት ያወራል፣ ስለ ፖለቲከኞች ምርጫ ያወራል፣ የአገር መሪዎችን ያሞካሻል። ሬዲዮ አጠገብ በልቼ የተረፈኝ ዳቦም በወረቀት ተጠቅልሎ ተቀምጧል። ከጎኑ እንቁላል የተጠበሰበት መጥበሻ ከነተረፈ የእንቁላል ጥብሱ ይታየኛል። እኔ ያለሁበት ሆነውም የማማ አመለም ቤት ሲመለከቱት ይህ ቤት ከሰሃራ በታች ነው። ችግሩ ተስፋ ማጣቱ፣ ስደት የተጧጧፈበት፣ ሰው በአይነ ውሃው የሚጠላበት፣ በተፈጥሮ መልኩ ደረጃው ከፍና ዝቅ የሚልበት ይሄ ቤት ከሰሃራ በታች ነው። እኔ ቤታቸውን ተከራይቼ የምኖረው ስደተኛ ባለቤቶቹ ተወልደው ባደጉባት ጓዳ በችግር ሲሰቃዩ እየታዘብኩ ነውና ይሄ ቤት ከሰሃራ በታች ነው። አዲስ አበባ እንዲህ ናት። አገሬ ከጠጅና ጮም አገር ጌያቻትና በስስ መጋረጃ ድንበር የተካለሉ ጎረቤቶች አንዱ ብሩን መጣያቶ በጥጋብ ሽቅብ ሲሸና ከመጋረጃ ጀርባ በረሃብ ከንብል የሚሉ እልፎች የሚኖርባት አገሬ ያቻትና ከተመረኩ በኋላ አዲስ አበባ ለቅቄ ወደ ቤተሰቦች ሄደው እዛው ሥራ ስላገኘው አዲስ አበባን ለአራት ዓመታት ተመልሻ ላየኋት። ፋናም በውስጤ ደበዘዘች። ቀስ በቀስ ያች የፍቅር ጀንበር በመለየት አድማስ ጠለቀች። ሌላ ሕይወት፣ ሌላ ታሪክ ውስጥ ገባሁ።
ከአራት ዓመት በኋላ የማስተርስ ትምህርቴን ለመቀጠል ወደ አዲስ አበባ መጣሁ። ሂድ ሂድ ይያለኝ ከስድስት ወራት በላይ እናማማ መለሰፈር ሳልደርስ ቆየሁ። ምን እንዳስፈራኝ ባላውቅም ውስጤ በፍርሃት ይታመስ ጀመር። አንድ ቀን ግን ወሰንኩ፣ ታክሲ ይዤ ወደ ወሎ ሰፈር ሄድኩ። ከታክሲ ስወርድ የገጠመኝ ነገር አስደንጋጭ ነበር። የነፋና ቤት ይቅርና ሰፈሩ ራሱ ምልክቱ ጠፍቷል። ሰፈሩ የለም፣ መንገዱ ሆኗል። ቀለበት መንገዱ ሆኗል፣ በረሃ ሆኗል። ወገቤን ይዤ ቆምኩ፣ ግራ ገባኝ። እንደ አዲስ ፋና ናፈቀችኝ። እማማ አመልን ማየት ፈለግኩ፣ ሁሉም የሉም። ተስፋ ቆርጬ ተመለስኩ። ከብዙ ጊዜ በኋላ የማስተርስ ትምህርቴን አጠናቅቄ በምርቃቴ ማግስት ለምርቃት የተነሳሁትን ፎቶ ለመውሰድ ካዛንቺስ ወዳለ አንድ ፎቶ ቤት ሄድኩ። ሮዳስ የምትባል ልጅ አብራኝ ነበረች። ሮዳስ ፍቅረኛዬ ናት። ፍቅር ከጀመርን ዓመት አልፎናል። እርሷም እንደኔው አዲስ አበባ ዩኒቨርሲቲ ማስተርሷን ስትሰራ ነው የተገናኘነው። ፎቶ ቤቱ እንደደረስን ፎቶ ያነሳን ልጅ አገኘነው። የምርቃት ኮሚቴውን ይሰራ ፎቶ ከሚያነሳው ልጅ ጋር በደንብ ተግባብተናል። ፎቶአችን እስኪሰጠን ለኔና ለሮዳስ ሻይ አስመጥቶልን ስለ ምርቃት ፎቶአችን የባጤ ቆጡን እያወራልን ስንጠብቅ ድንገት ፎቶ ቤቱ መስታወት ላይ የተለጠፈ አንድ 30 በ40 ሴንቲሜትር ስፋት ያለው ፎቶ ተመለከትኩ። ምን አስፈንጥሮ እንዳስነሳኝ አላውቅም። ወደ መስታወቱ ተንደርድሬ ሄድኩና ቆምኩ። ፋና ራሷ ናት። የራሷ የፋና ፎቶ ነው። የለበሰችው አጭር ቀሚስ ፍም የመሰለ ቀይ ታፎን አጋልጦታል። ቢሆንም ፋና ናት። አይኖቿን ጨፍና ወደ ሰማይ አንጋጣለች። ቀይ የከንፈር ቀለም የተቀቡ ከንፈሮቿ በመጠኑ ከፈት ብሏል። ጸጉሯ በአጭር ተቆርጦ ወርቃማ ቀለም ተቀብቷል። ቢሆንም ፋና ራሷ ናት። አፍንጫዋ ተበስቶ ቀለበት ተንጠልጥሎበታል። ጡቶቿ ደረቷ ላይ በሰፊው እስከ ሆዷ ድረስ ቀድ ባለው ቀሚሷ ምክንያት ግራና ቀኝ በግማሽ ብቅ ብቅ ብሎ ይታያሉ። ራቁቷን ናት ማለት ይቀላል። ተረበሽኩ፣ ጩጩ አለኝ። ጓደኛዬ ሮዳስ ረስቻት ጉርድ ፎቶ በመቀስ እየቆራረጠ ከመደርደሪያው ኋላ ወደ ቆመው ፎቶ አንሺ ተመለስኩና ወደ ፋና ፎቶ በእጅ እየጠቆምኩ ይችልሽ ታውቃታለህ ብዬ ጠየቅኩት። ላመል ያህል ወደ አመለከትኩት ፎቶ አይኑን ላከና በፍጥነት መለሰልኝ። ከዚህ ቀጥሎ ያለው ሶስተኛው ቤት ውስጥ ትሰራለች። ከአረብ ሀገር ነው የመጣችሁ። ይገርማል። አእምሯ ትንሽ ችግር አለበት። ተጠፍራ ነው የመጣችው። ደግሞ አረቦች ደፍሯት ይገርማል። የወለደቻት አንዲት ልጅም አለቻት አለኝ። ምንድነው ቤቱ ማለት የምትሰራበት? ቡና ቤት ብሎኝ ወደ ስራው ተመለሰ። እና ቡና ቤት ውስጥ ምንድነው የምትሰራው አልኩት ባለማመን። ቀና ብሎ በመገረም ተመለከተኝና እንዴ ሴት ልጅ ቡና ቤት ውስጥ ምን ልትሰራ ትችላለች አብርሽ ብሎኝ ጥያቄን በጥያቄ መለሰልኝ። ቀስ ብዬ ስዞር ሮዳስ ጎን ቆማ ልጁ የተናገረው ሁሉ ስታደምጥ አገኘዋት። ፎቶአችን ተቀብለን ስንወጣ ሮዳስ እንደ ቀልድ እንዲህ አለችኝ። ደግሞ ብለሽ ሴትኛ አዳር ረሻ መጠየቅ ጀመርክልኝ። አልመለስኩላትም። ሮዳስ ዛሬ ካለችበት የትምህርትና የኑሮ ደረጃ ላይ ቆመው ቁልቁል ወደ ፋና ከተመለከቱ ፋና ከሳህራ በታች ናት።